ተመልሰናል አድማጮቻችን ኢትዮፒካሊንክ እያደመጣችሁ ነው የውስጥዋቂ ሰዓታችን ላይ እንገኛለን እግዚአብሔርም ለወሬዎቹ ሙታር እንኳን ደህና መጣ እንኳን ደህና ቆየህኝ እንደምናመሻችሁ አድማጮቻችን አነጋጋሪው ኢቲቪ ዝግጅት በድጋሚ ወደ ኢታ ሊመለስ ነው በድጋሚ ወደ ኢታ የሚመለሰው ኢቲቪ ዝግጅት ነው ዝግጅት ወደ ኢታ ሲመለስ ምን የተለየ ነገር ይዞ ነው አንጋፋዋ የጥበብ ሰው በአንድ ሙዚቃ ላይ እርምጃ አስወሰደች በአንድ ሙዚቃ ላይ እርምጃ አስወሰደች የጥበብ ሰው ማነች እርምጃ የተወሰደበት ሙዚቃ የቱ ነው ተወዳጁ አርቲስት ለሌላ ደስታ የተዘጋጀ ነው ለሌላ ደስታ የተዘጋጀ ያለው አርቲስት ዋናው አርቲስቱ የሚዘጋጅበት ደስታስ ምንድን ነው እነዚህን በዝርዝር ይነግረናል ሰዎቻችን በተከታታይ ኢትዮፒካሊንክ የኢትዮጵያ ምሽት ዝግጅታችን እንደቀጠለ ነው ኢትዮፒካሊንክ በፋና FM 98.1 ገና እስከ 6 ሰዓት ድረስ አለን የውስጥዋቂ ወሬዎቹን ግዛቸው እየነገረን ነው ሁለተኛው ወሬያችን ደግሞ ይቀጥላል አንጋፋዋ የጥበብ ሰው በአንድ ሙዚቃ ላይ እርምጃ አስወሰደች የሚል ነው በአንድ ሙዚቃ ላይ እርምጃ አስወሰደች የጥበብ ሰው ማነች እርምጃ የተወሰደበት ሙዚቃስ የቱ ነው ለምንስ ተወሰደበት ይሄን ገረና በጣም ጥሩ በርካታ ታዳጊ ድምጻውያን የአንጋፋዎቹንና የወጣት ድምጻውያንን ስራ በመስራት ወደ ሙዚቃው ዓለም ይገባሉ በእነርሱ ስራ ተነሳስተውም የራሳቸውን ስራ ይሰራሉ አልበም እስከማውጣት ራሳቸው ደግሞ መልሶ ታዋቂ እስከመሆን ድረስዋሉ አንዳንዶቹ ደግሞ በታዋቂ ዘፋኞች ስራ ብቻ በመስራት ይጠመዱና አዛው ላይ ያተኩረው በዛው ዝናና ታዋቂነትን ያገኛሉ ከነዚህ መካከል ደግሞ አንዷ ጠረፍ ሽፈራው በቅጽል ስሟ ቴሪ ናት ጠረፍ የአስቴር አወቀን ዘመናዊ ሽሬ ስራዎችን በመስራት የምትታወቅ ድምጻዊ ስትሆን በዚህ ስራዋ በርካታ አድናቂዎችንና ተመልካቾችን አግኝታለች በአሁን ሰዓት ዩቲዩብ ላይ የምትለቃቸው ቪዲዮዎች አሉ። ትክክል። በአሁን ሰዓት በአሜሪካን ሀገር የምትገኘው ጠረፍ በሀገር ውስጥ ሀገር ቤት መነበረችበት ወቅት ሮሃ በሚባል መዝናኛ ቦታ የአስቴርን ዘፈን በመስፈን ትታወቃለች። በዚህ ስራዋ ወደ አረብ ሀገርና ወደ ሌሎች የዓለም ክፍሎች በማቅናት የመዝናኛ ቦታዎች ላይ በመስፈን የአስቴርን ስራ ለአስቴር ስራ በመጠራት ትታወቃለች አሜሪካን ሀገር በሚገኙ ክለቦች ይህንን ስራ እየሰራች የነበረችው ጠረፍ አሁን ደግሞ የተለያዩ ድምጻውያን ስራ እየቀጣጠለች በመስፈን በራሷ የዩቲዩብ ገጽ ላይ በመልቀቅ ከፍተኛ ተቀባይነት አግኝታለች መጀመሪያ በለቀቀችው ስራ ከአንድ ሚሊየን በላይ ሰዎች የሰራችውን ስራ ተመልክተውላታል ከዚህ ስራ አቀጥሎ በያዝነው ሳምንት አጋማሽ ላይ በምንነሽዋ ኢንተርቴይመንት በኩል እንደው ያለ ስሜ ስም ሲሰጠኝ ከርሙ የተሰኘው አስቴር አወቀን ዘፈን እንደምትለቅ ማስወቅ ጀመረች ይህንን የተመለከቱት እና አስቴር አወቀም ቀደም ሲል ጠረፍ የሰራችውን ስራ ደስተኞች ስላልነበሩ ያለ ፈቃዳቸውና ያለ ሁኔታቸው በመሰራቱ ስራው በሌላ ሰው ተሰርቶ በዩቲዩብ በመለቀቁም ቅሬታ ስለተሰማቸው የቴሪን ስልክ አፈላልገው ይደውላሉ እናም የተሰራው ስራ እንደተመለከቱትና አለነሱ ፍቃድ አለነሱ ይሁንታ በመሰራቱ ግን ቅሬታ እንደተሰማቸው በቀጣይ ግን ይሄ እንዳትሰራ ለጠረፍ ማስጠንቀቂያ ሰጥተው እንደተለያዩ ስለ ሁኔታው ማብራሪያ ሰጠችን የአስቴር አወቀ ፕሮዳክሽን ማኔጀር አዳነች ሁለታው ትገልጻለች ይኮነ ካንዶር በኋላ ትላለች አዳነች ይኮነ ካንዶር በኋላ በዋትስአፕ ቁጥሬ ላይ የአስቴር ሌላ ዘፈን ተላከልኝ ይሄ እንደው ያለ ስሜ የሚለው ከዚያም ጠረፍ ደወለችልኝና የላኩልሽን ቪዲዮ ተመለከትሽ ወይ ስትል አወራችኝ የምትለው አዳነች አሁን አይቼዋለሁ ጥሩ ስራን የሰራሽው ግን እንደከዚህ በፊቱ በዩቲዩብ እንዳትለቂው ስል ማስጠንቀቂያ ሰጠኋት አይ ቀደም ካለው ስራ ጋር አብሬ የሰራሁትና ብዙ ወጪ ያወጣሁበት ነው ስለዚህ እባክሽ ልልቀቀው ስትል ልመናም ጥያቄ ማቀረበችልኝ ትላለች አዳነች ሁኔታውን ለኢትዮፒካሊንክ ስትገልጽ እንደማይሆን ተነጋግረንና ተግባብተን የስልክ ውይይታችን
ተዘጋ የምትሏታ ነች። ከዚያ በኋላ ግን ይህን የስልክ ውይይት ካደረግን ከሁለት ቀን በኋላ የአስቴር ስራ በምነው ሸዋ ኢንተርቴንመንት በኩል ተለቀቀ። በኋላም ይህንን ያደረገችውን ድምጻዊት ቀደም ሲል እንገናኝንበት በነበረው የፌስቡክ የስልክ ልውውጥ የእጅ ስልኳ ላይ በተደጋጋሚ ብደውልም ላገኛት ሳልችል ቀረው። ምነው ሸዋን በተለያዩ ሰዎች አማካኝነት አፈላልጌ ያገኘሁት የተደረገው ነገር አግባብ እንዳልሆነና ጥሩ እንዳልሆነ ነገር ነው። እሱም እናንተን የሚያስከፋ ከሆነ አወርዳለሁ ከዩቲዩብ ገጽ ላይ አነሳዋለሁ ሲል ቃል ገባልን። በኋላ ግን የተለያዩ ምክንያቶች እየተሰጠን ከ24 በላይ ቆየው። ነገሩ ብዙ ሰው ሊያየው እንደሆነ ስለገባን የሚሰጠን ምክንያትም ስላላሳመነን ሎስ አንጀለስ በሚገኘው ይህንን የሚከታተልልን ድርጅት አማካኝነት ለዩቲዩብ እንዲመለከት መመሪያ በመስጠት የቴሪ ዘፈን ከዩቲዩብ ላይ እንዲወርድና እንዲዘጋ አድርገናል ስትል አዳነች ሁለታው ስለ ሁኔታው ገልጻልናለች። በዚህ ጉዳይ ላይ ስማቸው የተነሳው ምነው ሸዋ ኢንተርቴንመንት ሸዋ ይታናንና ቴሪን ኢትዮፒካሊንክ ለማግኘት ተደጋጋሚ ጥረት ቢያደርግም ስልካቸው ሊነሳ ስላልቻለ ልናገኛቸው ሳንችል ቀርተናል። የእነሱንም ሀሳብ በዚህ ዘገባ ላይ ሳናካትት ቀርተናል። የሚሉት ካለ በራችን ክፍት ነው። ስለዚህ አስቴር አወቀናት ዘፈኗ አለፍቃዷ አለዩንቷ በሌላ ሰው በመሰራቱ ከዩቲዩብ ላይ ያስወረደችው። የመጨረሻው ወሬያችን ደግሞ የሚሆነው ተወዳጁ አርቲስት ለሌላ ደስታ የተዘጋጀ ነው የሚል ነው። ሌላ ደስታ የተዘጋጀ ያለው አርቲስት ማን ነው? አርቲስቱ የሚዘጋጅበት ደስታስ ምንድን ነው? ቀጥሎ እንሰማለን። ከሙዚቃ በኋላ ራይድ ትራንስፖርት ቴክኖሎጂ 8294 ላይ በመደወል የትራንስፖርት አገልግሎት የሚሰጡን መኪኖች ማግኘት እንችላለን። ለአምስት ደቂቃ ጥሪ 3 ብር ብቻ ነው የምንከፍለው በስልክ የምንደውል ከሆነ። የሞባይል አፕሊኬሽን ደግሞ የበለጠ የተመቸ ነው። በሱም ራይድ ፓሴንጀር ኢቲ በሚለውም በሱ መጠቀም እንችላለን። አውታር መተግበሪያ የሙዚቃ መተግበሪያ ነው። የተለያዩ ሙዚቃዎችን አዳዲስ ሙዚቃዎችንም ቆየት ያሉትንም ማግኘት እንችላለን። አዳዲሶቹን ነጠላ ዜማዎች በሶስት ብር ብቻ፣ ሙሉ አልበሞችን ደግሞ 15 ብር ብቻ እናገኛለን። አዲሱ የሀይሌ ሩት የታመነ አዲስ አልበም የፊታችን ማክሰኞ ይወጣል። ይህን አልበምም ማግኘት ትችላላችሁ። ሌሎችም ብዙ ሙዚቃዎችም አሉ። አፕሊኬሽኑን ስልካችሁ ላይ ብታወርዱት ይመረጣል። ዮናስ ሞባይል ሌላው ስፖንሰራችን ነው። ዮናስ ሞባይል የሞባይል ቴክኖሎጂዎች አዳዲስ ቴክኖሎጂዎች የሚገኙበት ለሞባይል ችግሮች ደግሞ ፍቱን የሆነ መፍትሄ የምናገኝበት ነው። ዮናስ ሞባይል ቦሌ መድኃኒዓለም አውሎ ህንፃ አንደኛ ፎቅ እንዲሁም ባብሩስ ህንፃ ቅርንጫፎቹ ይገኛል። ዮናስ ሞባይል ስፖንሰራችን ነው። አሪፍ አሪፍ ሙዚቃዎችም ተዘጋጅቷል። አንዱን ሰምተን እንቀጥላለን። ራይድ ትራንስፖርት ቴክኖሎጂ ዮናስ ሞባይል አውታር መተግበሪያ አውታር መልቲሚዲያ የሃይሌ ሩት አዲስ አልበም የታመነ ፊታችን ማክሰኞን ያስደምጠናል። አፕሊኬሽኑን ስልካችሁ ላይ ብጭኑት በጣም ተመራጭ ነው። በ15 ብር ብቻ አዲሱን 13 ዘፈኖች ያሉትን የሃይሌ ሩት አዲስ አልበም ማግኘት እንችላለን። ሌሎችም ደግሞ ነጠላ ዜማዎችም አልበሞችም በአውታር ይገኛሉ። ፕሮግራማችን ስፖንሰሮች ናቸው። ስለዚህ ግዛቸው የማሟሟቂያ ጉዳይ አለ? አዎ። እሺ፣ እናስቀድም። 6778 ላይ ተጠቃሚዎቻችን ኦኬ ብለው በመላክ የልክ እኔ ከመግባቴ በፊት ተሸላሚ እንደነበረው እንደ ዳዊት የ300 ብር ሽልማት ታገኛላችሁ። የማሟሟቂያ ጉዳይ እንትን ጥያቄ በመጠየቅ ነው። ስለዚህ የዳዊትን ሽልማት ከፍ ለማድረግ ለምን እዛ ነበረ ቅድሙን እሱ ያለ 300 ፌር ስላልሆነ፣ ስለዚህ ከማትወዳቸው የሬዲዮ ፕሮግራሞች አንዱ ጥቀስ። ምን አይነት ያው ሬዲዮ ላይ ሰዝ ጊፍት እንደዚህ ማብራሪያ ያስፈልገው? አይ ማለቴ አይው አይ ከባድ አይደለም ማለት መጥላት ሳይሆን ለኔ የማይሆን አሁን ለኔ ብዙም ፍላጎት የሌለኝ ነገር አለ። ለምሳሌ አሁን የመኪና ፕሮግራሞች ለምሳሌ መኪና ዝግጅት ስለሆነ አሰማም የመኪና ነገር ምንም ዝንባሌ ምንም ፍላጎት የለኝም ማወቅ ስለዛ። ስለዚህ የመኪና ነገር ሲመጣ ለምሳሌ አሰማም ስለዚህ ዘልዶ አለ
የውቀቱ ስላለ ነው የመካኒክ ምንም ውቀቱ የለኝም ምንም እንዳውቀው ማለት ስለምትነው አዎ በቃ ምንም ፍላጎት የለኝም ማልፈልጋቸው ነገሮች ስለምግብ ዝግጅት ቢሆን አልፈልግም ለምሳሌ ሁሉ እንደዚህ ባሪ ነው አይደል ሸጣልቻ ስለዚህ የጊፍት መንጨርጨር ይስተካከል ነው አዎ ያደህ ማትፈልገው በቃ ማይሆን ሁሉ ነገር እኮ ሊሆንን አይችልም ማለት ነው ማይስማማን ነገር ይኖራል በጣም ጥሩ